السلام عليكم ورحمة الله وبركاته. دنيا تكبرات شو يا وسميتي وشنا لو يسوي شنا تكتايو شن ليت الله شو سلام ملكامن يا الحمد لله كي الله شو بيت بوتا سلام ملكامون انت ماني شلا شو الله ألا تاوي ي تكور جبايا وينم ي بلاك ماركت ان اثيوبيان مرجع مولون زرزر لنانت أدرس الله هي أسرار التجارات يتكور جبايا حوالي من زاري واجاتها من بتملكتة بزاري هلت يالون يفاوي مرجام إنك تشوف سنل سكابيدو في السامي أبراتشون دتقعدوا دجمو بأكبروت إيه جابزن سكابيدو في السامي أبراتشون دت كتاتلو جبجاتشنو كفيديو أتشنجر لايك يا رجاتشو أبراتشون تشاجرون بأكرميام يا أمريكان دولارن الناس كتلالن كزام يا سعودي ريالن الناس كتلالن باتكالاي وتعجب بيان كعرب هجرات كأوروبا هجر إيه كلاكل ملو مرجع لنادر سكتش بلنال በቅድሚያም የአሜሪካን ዶላርን እናያለን 100 የአሜሪካን ዶላር ይሄ መረጃ እስከተጠናከረበት ጊዜና ሰዓት ድረስ ከጂ ያለው መረጃ እንደሚያመለክተው ከሆነ 14147 የኢትዮጵያ ብር እየተሸጠ እንደሚገኝና 1 የአሜሪካን ዶላር 141 ብር ከ47 ሳንቲም እንደሚሸጥ Ethiopian blackmarket.com የተገኘው መረጃ ያመለክታል። በመቀጠል የሳውዲ ሪያልን እናያለን። በአሁኑ ሰዓት ይሄ መረጃ እስከተጠናከረበት ጊዜ ድረስ የወጣው መረጃ እንደሚያመለክተው ከሆነ 37 ብር ከ67 ሳንቲም ይቀርታ 37 ብር ከ64 ሳንቲም እየተሸጠ እንደሚገኝና 100 የሳውዲ ሪያል 3764 የኢትዮጵያ ብር እንደሚሸጥ ከኢትዮጵያ የጥቁር ገበያ ድረገጽ ላይ ያገኘነው መረጃ ያመለክታል ያሳያል። ይህ በእንዲህ እንዳለው ዲሻል ቤተሰቦችና ተከታታዮች አንድ መረጃ አንድ ቪዲዮ አደረሳችኋለሁ። መረጃ ያደረሳችሁ ሰዎች መረጃውን ማድመጥ ግድ ይላችኋል። በበርሊን ወይንም ደግሞ በጀርመን በርሊን የሚገኙ ኢትዮጵያውያን እስከ 15 ዓመት ድረስ የቆዩ ኢትዮጵያውያንና ተወለደ ኢትዮጵያውያን በፓስፖርት እንዲሁም ደግሞ በተለያዩ ችግሮች ምክንያት ወደ ሀገር ቤት ሊላኩ እንደሆን ጀርመን አዲስ ህግ እንዳወጣች መንግስት እንዲገባላቸውና መንግስት እንዲያግዛቸው የሚጠይቁትን ሙሉ መረጃ እንዲሁም ከ إمارات كدوباي تنستو يتتاللو إثيوبيا ويان بتلايو أكوابيو تشيلو يتنجلاتونا يتساك أيو اندهون موج عمق بيا انداتو منغست تالك أغبتو ده أغراتشو اندي مالشاتشيني ماز أنم مولو مرجانا مولو زرزريازة فيديو أسك أمجالو لنان تسلميت أكا مولو مرجا أغبتاتشو مادمت قديلاتشوال ወደ ዩሮ እንሸጋገራለን። 100 ዩሮ 15238 የኢትዮጵያ ብር እንደሚሸጥና 1 ዩሮ 152 ብር ከ38 ሳንቲም እየተሸጠ እንደሚገኝ ጥቁር ገበያ ድረገጽ ላይ ያገኘነው መረጃ ያሳያል። በመቀጠል የስዊዝ ፍራንክን እናያለን። 100 የስዊዝ ፍራንክ 16300 የኢትዮጵያ ብር እንደሚሸጥና 1 የስዊዝ ፍራንክ 163 ብር ከ01 ሳንቲም እየተሸጠ እንደሚገኝ ከድረገጹ ያገኘነው ይፋዊ መረጃ ያመለክታል። በመቀጠል ዩናይትድ አረብ ኤምሬትስ ዲርሃምን እናያለን። 100 ዲርሃም 3844 የኢትዮጵያ ብር እንደሚሸጥና 1 ዲርሃም 38 ብር ከ44 ሳንቲም እየተሸጠ እንደሚገኝ ይፋዊው የጥቁር ገበያ መረጃ ያሳያል ወይም ያመለክታል። በመቀጠል ካናዳን ዶላር እናያለን። 100 ካናዳን ዶላር 10219 የኢትዮጵያ ብር እንደሚሸጥና 1 ካናዳን ዶላር 102 ብር ከ19 ሳንቲም እየተሸጠ እንደሚገኝ ከጥቁር ገበያ ድረገጽና ዌብሳይት ላይ ያገኘነው ይፋዊ መረጃ ፍንትዋርጎ ያሳያል። ወደ አውስትራሊያን ዶላር እናመራለን። 100 የአውስትራሊያን ዶላር 9417 የኢትዮጵያ ብር እንደሚሸጥና 1 የአውስትራሊያን ዶላር 94 ብር ከ17 ሳንቲም እንደሚሸጥ የወጣው መረጃ ያሳያል። በመቀጠል የቻይና ዩሃንን ስናይ 100 የቻይና ዩሃን 1982 የኢትዮጵያ ብር እንዲሁም ደግሞ 1 የቻይና ዩሃን 19 ብር ከ82 ሳንቲም እንደሚሸጥ መረጃው ይጠቁማል። ፓውንድ ስተርሊንግን እናስከትላለን። 100 የፓውንድ ስተርሊንግ 18357 ብር እንደሚሸጥና 1 የፓውንድ ስተርሊንግ 153 ብር ከ57 ሳንቲም እየተሸጠ እንደሚገኝ ኢትዮጵያን ብላክ ማርኬት ዶት ኮም ላይ ያገኘነው ይፋዊ መረጃ ፍንትዋርጎ ያሳያል። ወደ ኩዌት እናመራለን። 100 የኩዌት ዲናር 46071 የኢትዮጵያ ብር እንደሚሸጥና 1 የኩዌት ዲናር 460 ብር ከ71 ሳንቲም እንደሚሸጥ መረጃው ይጠቁማል። መረጃውን ፈጠን ይያልን ያደረስነን ያለ ከወለዳችሁት በዚህ እንድንቀጥል ከፈለጋችሁ ላይክ ያረጋችሁ ግለጹልን በዚህው የምንቀጥል ይሆናል። በመቀጠል የምናየው ቱርክ ሊሬን በተመለከተ ነው። 100 የቱርክ ሊራ 412 የኢትዮጵያ ብር እንደሚሸጥና 1 ሊሬ 4 ብር ከ12 ሳንቲም እየተሸጠ እንደሚገኝ መረጃው ይጠቁማል። ባህሪን ዲናርን እናስከትላለን።
100 የባህሪን ዲናር 37470 ኢትዮጵያ ብር እንደሚሸጥና 1 የባህሪን ዲናር 374 ብር ከ70 ሳንቲም በሽያጭ ደረጃ በዚህ መልኩ እንዳለ ኢትዮጵያን ብላክ ማርኬት ዶት ኮም ያገኘነው መረጃ ያመለክታል። ጆርዳን ዲናርን እናስከትላለን። 100 የጆርዳን ዲናር 19936 የኢትዮጵያ ብር እንደሚሸጥና 1 የጆርዳን ዲናር 199 ብር ከ36 ሳንቲም እየተሸጠ እንደሚገኝ ከጥቁር ገበያ ድረገጽ ላይ ያገኘነው ፋይናንሻል መረጃ ፍንትው አድርጎ ያሳያል። ወደ ኦማን ተሸጋገርን። 100 የኦማን ሪያል 36706 የኢትዮጵያ ብር እንደሚሸጥና 1 የኦማን ሪያል 367 ብር ከ06 ሳንቲም እየተሸጠ እንደሚገኝ አሁናዊው የጥቁር ገበያ የምንዛሬ ዋጋ ዝርዝር ዕለታዊ ተመን ይሄን ይመስላል። ውድ የሻል ቤተሰቦችና ተከታታዮች መረጃ አቀራረባችን ጥርምጥን ማድረጋችን ወዳችሁት ከሆነ በላይክ ግለጹልን። ከዚህ በኋላ በዚህ መልኩ እንድናቀርብላችሁ ከፈለጋችሁ በዚህ መልኩ አበረታቱን። ሐሳብ አስተያየታችሁን ኮመንት ላይ አሳውቁ። ለዛሬ ጀላችሁ የቀረብኩት የሰዓቱ መረጃ ይህን ይመስላል። በሌላ ቪዲዮ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።